ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናችሁ ያክብሮት ሰላምታችን በእያላችሁበት ይድረሳችሁ ይህ የኢቲቪ ወቅታዊ ፕሮግራም ነው በዛሬው የኢቲቪ ወቅታዊ ፕሮግራም እናቀርብላችሁ ተግባቦትን መነሻ አድርገን ይሆናል በእያላችሁበት ሆናችሁ ፕሮግራሙን ተከታተሉ እንጋብዛለን የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ በዛሬው ርዕሰ ጉዳይ ላይ ደግሞ ማብራሪያ የሚሰጡን ሁለት እንግዶችን እዚህ ስቱዲዮ ጋብዘናል እንግዶቻችንን ለማስተዋወቅ የመጀመሪያው እንግዳችን በቀኝ የተቀመጡት ዶክተር ሳሙኤል ወልዴ ይባላሉ ባሁን ጊዜ ነዋሪነታቸው አሜሪካን ሀገር አሪዞና ስቴት አካባቢ ነው እዛ ደግሞ ዋና ስራቸው ኒውሮ ሳይኮሎጂስት ወይም ክሊኒካል ሳይኮሎጂስት ናቸው ከዚህ በፊት በዙም ወይም በስካይፕ ነበር የምንተዋወቀው ዛሬ ስቱዲዮ ተገኝቷል እንኳን ደህና መጡ ወደ ሀገራችን ላለሁኝ ዶክተር ሳሚ ሁለተኛው እንግዳችን ደግሞ ሁሉ ጊዜ ተባባሪያችን በፈለግናቸው ጊዜ የምናገኛቸው የኢትዮጵያ ህዝብም የሚያቃቸውና ለሚዲያም ተባባሪ የሆኑ ፕሮፌሰር መስፍን አራያ ናቸው በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአእምሮ ህክምና መምህርና ፕሮፌሰር ናቸው እንዲሁም ሐኪም ናቸው መምህርም ሐኪም ፕሮፌሰር በጣም አመሰግናለሁ እርሶንም አመሰግናለሁ ሁለታችሁንም አመሰግናለሁ እንግዲህ ዶክተር ሳሚ ከዚህ በፊት በዙም ነበር የምንተዋወቀው እንግዲህ ጊታርም ነበረች እሷንም ይዘው ይመጣሉ ብዬ ጠብቄ ነበር እናንተ ያላችሁም እንግዲህ ትልቅ ስቱዲዮ ስለሆነ ትልቅ ስቱዲዮ ነው ግን ትልቅ ዕውቀት ያለው ሰው ይፈልጋል በጣም ጥሩ ውይይታችንን ጀምራለን እስኪ ዶክተር አንድ የጻፉት መጽሐፍ አለ ከመደነጋገር መነጋገር የሚል ርዕስ ነው ያለውና ባለፈውም እንደ በውይይታችን ውስጥ አንስተነው ነበር ከተግባቦት አንፃር ምንድነው የመጽሐፉ ጭብጥም ለምንድነው ይሄንን ርዕስ የመረጡት የሚለውን ነገር እስኪ መነሻ እናርገው መልካም እንግዲህ በቅድሚያ አመሰግናለሁ ስለሰጠኝ ስለዚህ ጊዜ የኢትዮጵያን ህዝብ ሁሉ ሰላም አላለሁኝ እጅግ ደስ ይለኛል በዚህ ቀን በዚህ አጋጣሚ ደግሞ በዚህ ቦታ መገኘት መቻሌ በተለይም ከመወደውና ከማከብረው ፕሮፌሰር መስፍን ጋር በዚህ ለመገኘት እግዚአብሔር እድል ስለሰጠኝ እግዚአብሔርን አመሰግናለሁ እንደዚሁም ፕሮፌሰር መስፍንን በቅድሚያ ማመስገን ፈልጋለሁ ይሄ መጽሐፍ ያየኸው መጽሐፍ ከተጻፈ ከመጀመሪያው ቅጂ አንስቶ በሐሳብ በአስተያየት በድጋፍ አብሮኝ ስለነበር ይህንን እድል አግኝቼ በአንባቢዎቼ ስም ሆኜ ምስጋና ለማቅረብ አልቻልኩም አሁን ግን ፕሮፌሰር መስፍን ካለ ከተጣበበ ጊዜ ቁርስ ስለሰጠኝ በአጠገቤ አብረዋክ ስለተራመድክ በእያንዳንዱ ሂደት ውስጥ ሐሳብ ስላልተለየኝ ከዛም በኋላ መጽሐፍ ከወጣ በኋላ ብዙ ሰዎች እድል አግኝተው ቢያነቡት በማለት ሁኔታዎችን በማመቻቸት ስለደገፍከኝ እጅግ አድርጌ አመሰግናለሁ እግዚአብሔር ይስጥልን እንግዲህ ሕይወት የተሞላው በንግግር ነው እና ፍጥረትም ሲጀምር በንግግር ነው ፈጣሪ ከፈጠራቸው ጋር ከዛ ጊዜ ጀምሮ ትውልድ ሁሉ ሕይወቱን የሚሰፋው ትዳሩን የሚያጠናክረው መንግስታት ጉልበታቸውንና ኃይላቸውን የሚያስፋፉት በንግግር ነው እና ይሄ ንግግር ደግሞ ሲበላሽ ሲስተጓጎል እድገት ሳይሆን ውድቀት ነው የሚሆነው አንድነት ሳይሆን መከፋፈል ነው የሚበዛው በቤተሰብም እንደዚሁም በማህበረሰብ በህብረተሰብ መካከል የንግግር ድልድይ ሲሰበር ህይወት መቀንጠሱ አይቀርም ስለዚህ በኢትዮጵያም ነባራዊውን ሁኔታ በሚመለከት በቤተሰብም አንጻር ስናይ እንደገና ይሄ ንግግር እውነተኛው ተግባቦት ምን ይመስላል እንዴት ማድረግ እንችላለን የሚለውን ሐሳብ በመመርኮዝ ነው የዚህ መጽሐፍ ጽንሱም የሆነውና አላማውም እንደገና ወደፊት ለመሄድ ወደ ኋላ ሳይሆን ከፍ ብሎ ለማደግ ሰዎች ሁሉ በሚችሉት አቅጣጫ እውነተኛ የሆነ ተግባቦት ሰጥቶ የመቀበል ስሌት እንዳልኩ ባለፈው እሱ መምጣት አለበት እኔ ንግግርን ሳስብ ያው ትንሽ አሜሪካን ሀገር ስለኖርኩትን ባያዝ ይኖርብኛል የጃዝ ሙዚቃ አፍቃሪ ነኝ ጃዝ የተለያየ ሙዚቃ አለ
የተላየ ተጫዋች አለ። ሁሉም ሰው ባንድ ላይ የሚጫወተው ጨዋታ አለ። እንደገና እንዳስፈላጊው 8 ባር ይሁን 12 24 ባር ለአንዱ ተጫዋች ይሰጥና ቤዝ ጊታር የሚጫወተው ከሆነ የሚጫወተው የዛን ጊዜ ሌሎቹ ከኋላ ሆነው አጃቢዎች ናቸው። ያ ጊዜ የቤዝ ጊታሩ ቀናት ጊዜዋ እሱን ያደማምቁታል። መስማት አለባቸው ያሙሽራና ሚዜም ማድነቅ አለባቸው። የሱን ሻይን የሱን ክብር መሻማት የለባቸው። እና እሱም ደግሞ በሚሰጠው ጊዜ እውቀቱንና የሙዚቃ ጥበቡን የሚጫወት የሚያሳይበት ጊዜ ነው። እሱ ብቻ ሳይሆን ይሄ የጃዝ ሙዚቃ ፍሎሶፊው ምንድነው? አጥር አለ። ግን አጥሩን ሳይዘል እያንዳንዱ ተጫዋች በሚሰጠው ጊዜ ጥበቡን የሚገልጥበት ጊዜ ነው፣ የሚራቀቅበት ጊዜ ነው። ግን ይሰማል እሱ። ከዛ ጊዜውን ሲጨርስ ወደ ኋላ ይመጣል፣ ሌላው ይመጣል። እንደዚሁ እየተሰማሙ እየተደናነቁ አንዱ ያንዱን ሳይሻማ የሚያረጉት ጨዋታ ስለሆነ በፍጻሜው እንደ ግሩፕ የደመቁ ይሆናሉ። እና ንግግር ለእኔ እንደዚህ ነው። መጀመሪያ ዶክተር ሳሙኤል በዚህ ሀገር ስሙ ዶክተር ሳሚ ወልዴ ይህን መጽሐፍ ሲልክልኝ በጣም ነው የገረመኝ። ለምን? ጊዜያዊነቱ፣ አስፈላጊነቱ። ምክንያቱም እኔ በሀገር ሽማግሌ ውስጥ ስላለው በየቦታው በየሀገሩ በየአካባቢው ሲሄድ ትልቁ የሀገራችን ተግዳሮት የመግባባት አቅማችን ማነስ ነው። እና ዶክተር ሳሚ ይችን ውድ ሀገሩን የለቀቀው ገና በልጅነቱ 16 ዓመቱ ነው። ከፍተኛ ትምህርት ተምሮ በስነ ልቦና ሕክምና የክሊኒካል ሳይኮሎጂ የምንለውን በዚያ የላቀ እውቀት ገብይቶ እንደገና በኒውሮ ሳይኮሎጂ የሚባል በዛው ዘርፍ አካባቢ ሌላ እውቀት ገብይቶ ብዙዎችን እየረዳ የሚኖር ነው። እና እዛ ሆኖ ገና በልጅነቱ ወጥቶ የሀገሩ ሁኔታ ከሀገሩ ሳይለያይ በስሜት እስቲ በዚህ በተግባቦት ዙሪያ ያለውንም ልምድ እውቀቱንም ንባቡንም በእነኚህ በሶስት ሙያዎች ቀደም እየጠቀስኳቸውን ጨምሮ በኋላ ላይም እንደነገረህ የሙዚቃ ክህሎቱንም አክሎበት እስቲ ለሀገሬ አንድ በአገርኛ ቋንቋ አንድ ከታች ጀምሮ እስከ ላይ ሊጠቅም የሚችል እስቲ መጽሐፍ ላበርክት ብሎ በመነሳቱ በጣም ገረመኝ እና መጽሐፉን ማንበብ ጀመርኩ። መጽሐፉን እንደዚህ እንደው ስታያት ትንሽ ነች፣ ወደ 216 ገጽ ገደማ ነች። ነገር ግን በጣም ባለብዙ ቅጽ መጽሐፍ ያህል ነው። በየጊዜው የምታነበው በየጊዜው የምትረዳው ራስህ የምታደርገው አይነት መጽሐፍ ነው። እና ምንድን ነው እንግዲህ ዋናው ትልቁ ነገር እና የዘመናችን የሀገራችን ተግዳሮት ተግባቦት፣ የተግባቦት ችግር ነው። መግባባት ነው ያቃተን። ምክንያቱም በጣም እጅግ በጣም ውብ የሆኑ ህዝቦች ያለባቸው ሀገር ነን። ብዙ ውብ የሆኑ ብሔረሰቦች፣ ብዙ ባህሎች፣ ብዙ ቋንቋዎች፣ እጅግ በጣም ብዙ የሆነ በጣም ስር ሰደድ የሆነ ታሪክ ያለን ሀገር ነን። በእያንዳንዱ ብሔረሰብ ከደቡብ እስከ ሰሜን፣ ምስራቅ ምዕራብ ብትሄድ እና እነኛ ውብ የሆኑ ልዩነቶቻችንን ከአንድነታችን ጋር አጣጥመን መሄድ ያቃተን ደረጃ ላይ ደርሰናል። እና ምንድን ነው ይሄ ብለን በምንጠይቅበት ጊዜ ዞሮ ዞሮ ወዴት ያመጣናል? ወደ ተግባቦት ነው። የዶክተር ሳሚ መጽሐፍ ከሚለው ምንድን ነው? ከመደነጋገር መነጋገር ነው የሚለው። እና በጣም የማረከኝ ገና ከርዕሱ ስነሳ ነው። ላለፉት ዓመታት እዚህ ሀገር የለመድነው ነገር እናንተ ጋዜጠኞችንም ጨምሮ ወደ እኔ ስትመጡ እስቲ ስለዚህ ነገር እናውራ ነው የምትሉ እና ያደክምብኛል። ምክንያቱም ወሬ ይሆናል። ወሬ ሰምተህ የምትተወው ነገር ነው። የምትነጋገረው ነገር ግን ስር የሰደደ ነገር ነው። በመነጋገር ውስጥ መደማመጥ አለ፣ መስማት ብቻ አይደለም። ስለዚህ መደማመጥ ማለት ነው ያንን ነገር ወደ ውስጥ ወስደህ አብላልተህ የሚጠቅምህን መያዝ፣ የማያስፈልግህን መተው ነው፣ ለሌሎች ማስተማርም ጭምር ነው። ስለዚህ መነጋገር ብሎ ነው የጀመረው። መነጋገር ማለት ንግግር ነው። እዚያ ንግግር ውስጥ ሁለትዮሽ ሂደት አለ። በዚያ ንግግር ውስጥ አንደኛው ብቻ አይደለም የሚናገረው፣ አድማጩም ተናጋሪ ነው። ምክንያቱም ተናጋሪና አድማጭ አለ ማለት ነው። ስለዚህ እዛ ውስጥ ሀሳብ አለ ማለት ነው። እዛ ውስጥ ቅን የሆነ ሀሳብ አለ፣
ጭቅን ያልሆነ ማሳብ አለ። ስለዚህ እዛ ውስጥ መከባበር አለ፣ እዛ ውስጥ መተዋወቅ አለ። ስለዚህ እነኚህ ነገሮችን በያዘ ሁኔታ ነው እንግዲህ ዶክተር ሳሚ ከመጀመሪያው ጀምሮ እሱን ወደፊት አቀርበዋለሁ። ከዚያ ጀምሮ እስከ መጨረሻው እስከ ሊደርሺፕ ምን አይነት አመራር፣ ምን አይነት ለማዳመጥ የተዘጋጀ አመራር። ምክንያቱም እኛ አመራር ምናቀው የሚናገር ብቻ ነው። እኛ በአጠቃላይ ላለፉት ብዙ ዓመታት የተማርነው ነገር የካድሬን ድምፅ መስማት ነው። ብዙ የሚናገር ሁልጊዜም እንደምለው ካድሬ ነው። ትልቁና ከባዱ ነገር በእኔ ሙያ እና በዶክተር ሳሚ ሙያ ትልቁ ከባዱ በእኛ ሙያ ምንድነው? ማድመጥ ነው። ምክንያቱም አንድ እኔ የአእምሮ ሐኪም ነኝ። ለእኔ የሚከብደኝ አሁን ድረስ 39 ዓመት በውስጡ አልፌ እንኳን ከባዱ ነገር ሰዎች የሚነግሩኝን ነገር በትክክል አድምጬ በትክክል አብላልቼ ሳደምጣቸው እኮ ሕክምናው እዛ ላይ ይጀምራል። መልስ አልሰጥ። ምክንያቱም ረጋ ብዬ በማዳመጥበት ጊዜ ሰዎች ማልቀስ ይጀምራሉ። ለምን? ለመጀመሪያ ጊዜ የሚያደምጣቸው ሰው አገኙ ማለት ነው። ለመጀመሪያ ጊዜ የሚያወሩት ሰው አገኙ አይደለም፣ የሚያደምጣቸው ሰው አገኙ። ስለዚህ የዶክተር ሳሚ መጽሐፍ ከመጀመሪያውም የሚለው ምንድን ነው? ከመደነጋገር መነጋገር ነው። ወሬ ከሆነ ብዙ መደነጋገሮች ይፈጠራሉ። አሁንም እያጋጠመን ያለው ይሄ ነው አይደለም። ወሬ ዙሪያችን አለ፣ ቤታችን አለ፣ ደጃችን ላይ አለ፣ እዚህ ኪሴ ውስጥ መኪና ውስጥ እቼ የመጣሁት ሴልፎን ውስጥ አለ፣ ስልኩ ውስጥ አለ። እነኛ ሁሉ ወሬዎች ናቸው። ቅድም ዶክተር ያነሱት የንግግር ድልድይ ከተሰበረ አንዱ ሌላውን አይሰማም። ዝም ብሎ መጫዋጫ ነው የሚሆነው፣ ቦታ ነው የሚሆነው። ያ ደግሞ ውጤት አያመጣም። ማን ነው ከማጋ መግባባት ያለበት? መመለስ ያለበት በቅድሚያ መመለስ ያለበት ለምንድን ነው የምናገረው ነው። እና አድማጩም ተቀማጩም መጠየቅ ያለበት ለምንድን ነው የምሰማው። እሱ ላይ ግልጽነት ካለ ሌላው ነገር ብዙ የሚያስቸግር አይመስለኝም። ሰዎች የሚናገሩት ብዙ ጊዜ ለማስተማር ነው። መልእክት አለኝ፣ ሀሳብ አለኝ፣ ለሌሎች ባካፍላቸው የሚገዙት እውቀት አለ ከሚል መነሳሳት የሚነሱ ሰዎች ሲናገሩም ያምርባቸዋል። እና መጀመሪያ የምንናገረው ለማስተማር መሆን አለበት፣ ራስን ለመግለጽ፣ በሌሎች ላይ ለመታየት ወይንም ያለችንን ትንሽ የተቆነጠረች እውቀት ጮክ ብሎ በመናገር ሌሎችን ለማስደነቅ ሳይሆን ሰው የሚናገረው ለማስተማር ሲሆን ከመናገሩ በፊት አንደኛ ይዘጋጃል ማለት ነው። ጊዜ ይወስዳል፣ ያነባል፣ ይጠይቃል፣ ያጠያይቃል። በዚህ ጉዳይ ላይ ሙሉ እውቀት አለኝ ወይ፣ በቂ እውቀት አለኝ ወይ፣ አቅም አለኝ ወይ ብሎ የሚጠይቁ ሰዎች ይሆናሉ ማለት ነው። እነዚህ ሰዎች ሲናገሩ ለኮንስትራክቲቭ ለሆነ ነገር መናገር ይችላሉ። ሌላው መጠየቅም ያለበት አድማጭው ነው። ቅድም ፕሮፌሰር መስፍንም እንዳለው ተቀምጦ የሚያደምጠውም ፓሲቭሊ አይደለም መስማት ያለበት። ግን ለምንድን ነው የምሰማው? ለመማር ነው ወይ ወይስ የሆነ ነገር ለመፈለግ ነው ወይ? የኔን ሀሳብ ካልደገፈኝ ይሄንን ሰው ለመቃወም ነው ወይ? ይሄ እርጋታን ይጠይቃል፣ ራስን መግዛት ይጠይቃል። ተቀምጦ መስማት ቀላል አይደለም። አእምሮን መሰብሰብ ይጠይቃል። ካንስተንትሊ ራስን ቼክ ማድረግ ይጠይቃል። ወዴት እየሄደ ነው ሀሳቤ? አንዳንዴ በራሳቸው ሀሳብ ይዘወሩና ሰዎች አንድ ሰዓት ቁጭ ብለው ሲወጡ ምን ሰማችሁ ቢባል ምናልባት የሚናገሩት ነገር አይኖራቸውም። ሰዎች ስለተቀመጡ ይሰሙናል ማለት አይደለም። እና ተቀማጩም አድማጩም ለምንድን ነው የምሰማው ብሎ ሲጠይቅ ለመማር የሚለውን መመለስ መቻል አለበት። ያ ጥያቄ ሲመለስ ይሄ የተማሪነት ልብ ራስ እንድንገዛ ያደርገናል። የምንሰማውን ነገር እንድንጠቀምበት ያደርገናል። ጥያቄ እንኳ ቢኖር በትክክል እንድናነሳ ያደርጋል። እና እነዚህ ሁለት መሰረታዊ ነገሮች ከተሟሉ እንግዲህ ንግግር እኔ የማውቀው ከራስ ነው የሚጀምር። ምክንያቱም ያለማቋረጥ ከመኝታችን ተነስተን እንደገና ወደ መኝታችን እስክንሄድ ድረስ ከራሳችን ጋር ሁላችንም ጭውውቶች አሉ። የሚወዛገብ ሀሳብ አለ፣ የሚብላለ ሀሳብ አለ፣
ከምኞት ጋር የተያዘ ነገር አለ፣ ከተስፋ ጋር የተያዘ ነገር አለ፣ ከህይወት ተሞክሮ ውስጥ የሚወጣ ንግግር አለ። እና አንዳንድ ጊዜ ብዙ ሰዎች ራሳቸውን እንኳን አይሰሙትም። እና ያ ካለመሆኑ የተነሳ በህይወታቸው ይሄ ኤክስተርናላይዝድ የሆነ የምንለው ይሄ የሆነ ነገር አክት ካረጉ በኋላ ነው የሚያገኙት። እና ያ ነገር ግን እንደዚህ ዝም ብሎ የመጣ አይደለም። በእሳቤው ሲብላላ የቆየ፣ በሀሳቡ ሲዘወር የቆየ፣ ጊዜና አጋጣሚ ነው ሲፈልግ የቆየ፣ ባለቤቱ ግን ልብ ያላለው ነገር ነው ወደዛ ገፍቶት ሰውየው እንደዚህ ወደ ጥቃት ውስጥ እንዲገባ የሚያደርገው። እና በመጽሐፌም ጅማሬዎቹ ምዕራፎች ላይ ያነሳሁት ለዛ ነው። መጀመሪያ እስቲ ከራሳችን ጋር ያለንን ንግግር ጭውውት እናዳምጥ፣ ልብ እንበል። አንዳንዱ እኮ በቃ ከራሱ ጋር እንደው ድምፅ ወጥቶ ቢሰማ አንዳንድ ያው በሙያችን እናገኛለን ሲነግሩን ምን እንደሚሉ በውስጣችን። ከስነ ልቦናም አንጻር እርሶ እንግዲህ አእምሮ ሕክምና ላይ እያስተማሩ ነው፣ ሐኪምም ነዎት። እና ምንድን ነው እንደው ችግሩ? በእውነት ከራስ ጋር መነጋገር። እንደው ዶክተር ሳሚ እንዳለው ሙሉ ቀን ስንተኛም ጭምር በእንቅልፍ ልባችንም ጭምር ስንባንንም ጭምር ራሳችን መጠየቅ መቻል አለን። በትክክል ራሳችንን ለማወቅ በትክክል ከራሳችን ጋር መነጋገር ማለት ሳንዋሽ ሳንደብቅ። ግን አእምሮ የተሰራው ብዙ ጊዜ ራሱን ላለመጉዳት ያህል ስለ ራሱ መልካም መልካሙን ነገር ነው። ጎጂ የሆኑት ነገሮች የሚመጡት ከተጎዳ በኋላ ነው። አሁን ዶክተር ሳሚ ያለው እኔ ራስን መውቀሱ፣ ራስን ትዝብት ውስጥ መክተቱ፣ ራስን እኔ ምን ማረባ ነኝ ማለቱ፣ እግዚአብሔርም ከኔ ጋር የለም ሰውም የለም የሚለው ከተጎዳ በኋላ የሚመጡ ችግሮች ናቸው። መጀመሪያ ግን አቅም እያለን ጉልበት እያለን ራሳችንን በትክክል ብንጠይቅ ብዙ ነገሮች ራሳችን ላይ እናገኛለን። ራሳችንን በትክክል ብናነጋግር፣ ራሳችንን በትክክል ብንወቅስ፣ አንድ ሙሉ ቀን የሰራነውን ማታ ከራሳችን ጋር ስንነጋገር ዛሬ ምን ሰርቼ ዋልኩ፣ ህመምተኞችን በምን ሁኔታ ነው ያነጋገርኳቸው፣ ስንቶቹን አገልጋይ ነኝ የህዝብ ባይ ነኝ እኔ በየመስሪያ ቤቱ ማታ ስገባ ምን ያህል ሰራሁኝ፣ ይሄ የተቀበልኩት ጉቦ ትክክል ነው ወይ፣ ይሄ የተቀበልኩት እጅ መንሻ ትክክል ነው ወይ። ብዙ ነገሮችን በማስታወቂያ እናያለን። ብዙ ጊዜ የጸረ ሙስናን ማስታወቂያ ያሉ የጸረ ሙስና ማስታወቂያ ሳይ በልቤ ስቃለሁ። ለምን? ማስታወቂያው በጣም ጥሩ ነው፣ አስተማሪ ነው። ግን ስንቱ ህፃናት ጋር፣ ስንቱ ወጣቶች ጋር፣ ስንቱ አዋቂዎች ጋር ተግባራዊ ሆነዋል ብዬ ራሴን ስጠይቅ ይሄ ሁሉ ማታ ራሳችን ለመውቀስ አለማዘጋጀት ነው። ሁላችንም ሃይማኖት አለ። በሁላችንም ሃይማኖቶች እንዲህ አይነቶች መልካም ያልሆኑ ነገሮች ውጉዝ ከማሪዎስ ናቸው፣ የተወደዱ አይደሉም፣ የሚያስጸይፉ ናቸው። ስለዚህ ከራስ መነጋገር ዶክተር ሳሚ እንዳለው የመጀመሪያው ትልቁና ወሳኝ ነገር ነው። ስለዚህ ይህንን ወደ ጠቅላላው በምናመጣበት ጊዜ ለመግባባት መጀመሪያ ከራሱ የተነጋገረ ሰው እኮ ወደ ንግግር ቦታ ላይ በሚመጣበት ጊዜ የራሱን ስራ ጨርሶ ነው የሚመጣው። ራሱን አውቋል፣ ምን ምን ትክክል ነገር እንደሆነ ያውቃል። ከዛኛው የዛኛውን ሰው ሀሳብ እንዴት አድርጎ መቀበል እንዳለበት ያውቃል። የማይቀበለው እንኳን ገልቱ ሀሳብ እንኳን ቢሆን እንዴት አድርጎ በትህትና ያንን ሀሳብ ተቀብሎ የራሱን የተሻለ የሚመስለውን ሀሳብ ወደዛ ቀይሮ ወደ ተግባቦት ሊያደርሰው እንደሚችለው ያውቃል። ስለዚህ እኛ አሁን በየቦታው በምንሄድበት ጊዜ እጅግ በጣም የምናከብራቸው ሽማግሌዎች አሉ። በነገራችን ላይ በጣም የሚያስደንቁ የየአካባቢውን ትውፊት ይዘው የሚመጡ ምክንያቱም አገራችን በሽማግሌዎች ነው የኖረችው። ስለዚህ መልካም የሆኑ ሀሳቦችን ይዘው የሚመጡ አሉ። እነኛ መልካም የሆኑ ሀሳቦች በንግግር ሂደት ላይ እንዴት ነው በሌላው በሁለተኛው በሶስተኛው ሰው የሚስተናገዱት? ወደዛ በምንመጣበት ጊዜ የአቅም ማነስ እናስተውላለን። በዛ አቅም ማነስ ምክንያት የመጡ መልካም ሀሳቦች ሁሉ መልካም ባልሆኑ ሀሳቦች ከራሳቸው ጋር በማይነጋገሩ ግለሰቦች ጋር ሲደባለቅ ያ ይዋጥና ጉልበተኛው የትኛው ይሆናል? መልካም ያልሆነው ሀሳብ ይሆናል። ስለዚህ ያ በደንብ እንድንግባባ፣ እንድንደማመጥ፣ እንድንተዋወቅ ብሎም ደግሞ ምናልባትም እነኚህ ነገሮች የሚወስዱት ወደ መፋቀር ነው። ስለዚህ ወደዛ ማድረሱ ይቀርና ምን ይሆናል? እዛው በያለበት በየአካባቢው ተዳፍኖ ይቀራል። ስለዚህ አስተዋል ነው እስካሁን ድረስ ይህንን ነው። አገር ሙሽራ ናት። ሁሉም በየመጣበት በየጊዜው በእድሜ ዘመኑ እየሞሸራት ያልፋል።
አገር ትገነባለች ትውልድ ያልፋል ግን አገር ትቀጥላለች ነውና ማልፈም ተነሳም በመነጋገር ውስጥ እስኪ ኢትዮጵያዊ ሴቶችንም አይተን ወደ ውይይታችንም በጎ የሆኑ ነገሮችንም እናመጣለንና እስኪ በኢትዮጵያ ግንባታ ውስጥም ከስሜታዊነት ሰው ወጥቶ ረጋ ብሎ ነው የሚሰማውንም ነገርም አላምጦም ከማዳመጥም በላይ ይሄ ነገር ትክክል ነው አይደለም ይጠቅማል አይጠቅምም እንዲሉም ነው ከተግባቦት አንጻር እንየው እስኪ ይሄ በጣም አስፈላጊ ጥያቄ ነው። እኔ እንግዲህ የማምነው የአገር ፍጽምናው ነገ ነው። የትኛውም ሀገር ፍጹም የሆነ ሀገር የለም። ሁሉም ወደ ፍጽምና ነው የሚሄደው። እና ለዛም ነው እያንዳንዱ ትውልድ ሀገሩን ለመዳር ነገ ዛሬ ይሞሽራታል። ዛሬ ኩኩል ያረግላታል ነው የሚባለው። ትኳላለች፣ ያሰማምራታል፣ የተጨማደደ ፊቷል፣ ያለፈው ትውልድ ያለፈው ፊቷል ያለፈው ትውልድ ወደዚህኛው ሲያስተላልፍ ያዛነፈባትን የታጠፈውን የተበታተነውን ነገር ያሰማምራታል። ይሄ ትውልድ ያ ነው። እያንዳንዱ ትውልድ ሀገሩን ለነገ ለመዳር ዛሬ ይሞሽራታል። በዚህ ሂደት ውስጥ አንደኛ ሀገር ፍጹም አይደለች። ብዙ ጊዜ እንግዲህ አሁን በኢትዮጵያም የምናየው የታሪክ መወዛገቦች የሚያመጡት ተጽዕኖ ነው። ሁሉም በትላንትናው በኢትዮጵያዊ ታሪክ ላይ ነው ዛሬ የሚጣለው። በፊት የነበሩት በዛ ዘመን የነበሩት ሰዎች አስተሳሰብ አላቸው፣ አደራረግ አላቸው፣ ጊዜው የሚጠይቀው ሁኔታው የሚጠይቀውን ነገር አድርገዋል። እና ዛሬ ይሄኛው ትውልድ እዚህ ጋር ሆኖ ወደ ኋላ እየቃኘ ታሪክን ሲኮንን እሱ ራሱ ትክክል ነው ወይ ተብሎ መጠየቅ አለበት። ምክንያቱም በአእምሯችን እንኳን በእኛም ህይወት ውስጥ የሆኑትን ነገሮች ሁልጊዜ እያስታወስን ስናብላላ አዲስ ነገር ነው የምንጨምርበት። ትዝታዎች እንደ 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 ሙዚቃ ቴፕ ወደ ኋላ መትመለሰው አይደል። ሲመለስ አሁን ባለኝ መረዳት መጠን ነው ያንን ትውስታ ማብላላው። ባስታወስኩ መጠን በደረስኩበት ደረጃ ነው ያንን እውቀት ምጨምርበት። ስለዚህ ወደ ኋላ እንኳን ዞሮ ሰው ስላለፈችው ኢትዮጵያ ሲነጋገር ራሱ ትክክል ነው ወይ ተብሎ መጠየቅ አለበት። ለማንኛውም ግን አሁን ላለች ያለችውን ኢትዮጵያ የመኳል የማዘጋጀት የመሞሸር የማሰማመር በነበረው ላይ የመጨመርና ለሚቀጥለው ትውልድ አመቻችቶ የማሳለፍ። ስለዚህ ከዛ አንጻር ይሄንን ስናቅ ስሜታዊነታችን ይረግባል። በአሁን ባለን በታሪክ አይደለም በታሪካዊቷ ኢትዮጵያ አይደለም መጣለች እዚህ ጋር። አሁን የምናረገው ነገር በታሪኳ ላይ የሚጨምረው ግድፈትና ማዲያት እንዳይኖር ማለት ይምሽር አይደለች የምንጨምረው ነገር የፊት መጨማደድ እንዳይሆን ካለም እንኳን እሱን እንኳን ማፍታታት እንትናን መቀባባት መጠራረግ የኔ ፈንታ ነው። እና ብቃትና ምልአት በሌላት ሀገር ልክ ተሰርታ እንዳለቀች ሆኖ ሰው መነጋገሩን ያቆማል ማለት ነው። አሁን ፍጅቱ ለምን እንደዚህ አልሆነም፣ ለምን እዚህ ጋር እንደዚህ ሆኗል፣ እዛ ጋር እንደዚህ ሆኗል፣ በዚህ ታሪክ ውስጥ ይሄ ነቁጥ አለ፣ እዚህ ጋር እንደዚህ መጨማደድ አለ፣ እንዳለቀ አላለቀችም እኮ እቺ ተሰርታ አላለቀችም፣ እቺ ሙሽራ አልተዳረችም ገና። እሱ ደግሞ የሚሆነው ነገ ነው። የኔ ኃላፊነት አሁን ላለችው ኢትዮጵያ ምንድን ነው የሚጨምርላት ነገር፣ የቱን ነው ማሰማምርላት፣ ቤቱ ላይ ነው የሚጨምርላት። የተጨመረ አለቅጥ የበዛ ነገር ካለ የቱን ነው የምቀንሰውና ለሚቀጥለው ትውልድ የማስተላልፈው በሚል እሳቤ ውስጥ ሰው ሲነጋገር የትላንትናው ግድፈት አያጣላው። ይልቁንስ የዛሬው ኃላፊነቴ ምንድን ነው የሚለውን እንድንጠይቅ ያደርገናል። ለምሳሌ አክቲቪስቶች ይኖራሉ፣ ትንሽ ከመንገድ ወጣ ያለ የሰውንም አይምሮ ወደ መጥፎ መንገድ የሚመሩ እናንድ ፖለቲካ አመራሮችም ኃላፊዎችም እንደዚህ አይነት ነገር የሚሰሩ ይኖራሉ። ኢትዮጵያ ግን ፍጹም አይደለች፣ የትኛውም ሀገር ፍጹም አይደለም፣ እየተገነባች እየተሰራች የምትሄድ ነው ብለዋል። ነው ምን ይላሉ? እስኪ ከዚህ አንጻር እንየው። ዶክተር ሳሚ ሲናገር እየተናገረ እያለ አንድ ነገር ትዝ አለኝ።
እንግዲህ ያደኩበት እዚሁ ነው አዲስ አበባ ነው ተወልጄና ሰፈሬ ማለት የድሮ ሰፈር ነው የጥንታዊ ሰፈር ነው አዲስ አበባ ነው ያለ እድሜ ያለው አካባቢ ነው እዛ አካባቢ ያሉ ቤቶች ከብዙ ጊዜ በኋላ ያረጁ መሄዳቸው አይቀሬ ነው እዛ ውስጥ ተወልደው ያደጉ ልጆች ደግሞ በመከራውም ያለፉ በትግልም ያለፉ ትምህርታቸውን መሳሰለውን ጨርሰው አንዳንዶቹም ዶክተር ሳሚ ያለበት ሀገር በየቦታው ይሄዳሉና አሁን እዛ ድሮ ሰፈሬ ሲሄድ እኛ የደከሙና የዘመሙ ቤቶች እዛው ቦታ ላይ እዛው ወሰን ላይ እንደገና እንደ አዲስ ተሰርተው ውብ ሆነው መታጠቢያ ዶሯቸው ኪችን ማድ ቤት ዘመናዊ ማድ ቤት ኖሯቸው ግንብ ቤት ዙሪያውን ታጥሮ ይሄ ማን ነው ቤት ስንል የድሮ ምናቃቸውን የትልልቆች ሰዎች ቤት ነው ማን ነው የሰራው ስንል ልጆቻቸው ይሉናል ስለዚህ እነኛው ልጆቻቸው እዛቸው ቦታ ላይ የዘመሙትን ጎጆዎች ኖራዎች እነኛ በጋዜጣ የተለጠፉ ግድግዳዎችን አንስተው በሸክላ የቻሉት ያልቻሉት በብሎኬት ቆንጆ ቤት ሰርተውላቸው ወላጆቻቸው የመጨረሻ እድሜያቸውን ይጠብቃሉ ኢትዮጵያችንም ቅድም ዶክተር ሳሚ እንዳለው በጊዜው አረጀች 3400 ዓመት የተጻፈ ታሪክ ያላት ሀገር አሜሪካ እኮ ገና 400 ዓመቷ ነው ኢትዮጵያ እኮ 4000 ዓመቷ ነው ምናልባት ከዛም በላይ ትሄዳለች ከብሉይ ኪዳን የምትዘል ሀገር ነች ስለዚህ ይሄን ሁሉ ያረጀችን ሀገር ልጆች አሁን በጋራ ተነስተን ልክ እንደኔ ሰፈር ልጆች ሁለተኛና ሶስተኛ ትውልዶች ማዘመን ነው ያለብን ማሳደግ ነው ያለብን ከድህነት ማውጣት ነው ያለብን ከልመና ማውጣት ነው ያለብን ጥሩ ቤት መስራት ነው ያለብን ማይፈስ ቤት ብቻ ሳይሆን ቢቻል እዚያው አውሮፓና አሜሪካ እንደሚታዩት አይነት ቤቶች መስራት ነው ያለብን ያንን ለመስራት ልጆች አይ እዛ ሰፈር ያሉ ልጆች አሁን ቅድም የተከስኳቸው በተምሳሌትነት አይ እኛ ሌላ ሰፈር ቦሌ ሄደን ወይም ደሞ ሌላ የተሻለ አሁን አዲስ ሰፈር ሄደን ያንን ሸጠን እዛ ላይ ልንገንባላቸው ለወላጆቻችን አላሉ ልክ በዛው አካሄድ መሄድ አለ ብቻና ሀገር ለማሳደግ ከፈለግ ያለን እጣፈንታ ይሄ ነው ስለዚህ ለዚህ ነው እንግዲህ ይሄን ለማድረግ ቅድም ዶክተር ሳሚ እንዳለ ወደ ኋላ ሄደን አይ ይሄ ደሃ ሰፈር ነው አንፈልገውም ይሄ ኩዮቻችን አይደሉም ከጎን ያሉት ኛ ዘመንኞች ነን ብር ይዘናል ስለዚህ ወላጆቻችን ገዝ ይወጡና ሌላ ሰፈሩ አላሉ በዛ ነው ኢትዮጵያችን ማየት ያለብን እቺ ኢትዮጵያ አንድ ሀገር ነች ውብ ሀገር ነች ሁልጊዜ ምን ዘምረው ይሄንኑ ነው ያላግባቡን ነገሮች ቆም ብለን ብናዳመጥ ረጋ ብለን ብንነጋገር ፖለቲከኞቻችን ስላልክ ነው ምናልባት ፖለቲከኞቻችን የራሳቸው አላማ የሚያዳርሱበት ኢትዮጵያን የራሳቸው አላማ ይኖራቸዋል ዶክተር ሳሚ ሀገር የተለያዩ ፖለቲካ ፓርቲዎች አሉ ቢያንስ ሁለቱን እንኳን ብንጠቅስ የሁለቱም አላማ አሜሪካን ትልቅ ማድረግ ሁልጊዜ ገዝፋ እንድትኖር ማድረግ ነው አካሄዳቸው ግን ይለያያል ስለዚህ እነኛ አካሄዶች እኛም ሀገር ያሉት እኔ ሁሉም መጥፎ ናቸው ብዬ ማለት አልችልም አቅምም የለኝም ያለ ማለት አክቲቪስቶችን ምንም ነው አልችልም ስለዚህ መልካሙን ነገር ተነጋግሮ እኔ በዚህ ሄጄ ኢትዮጵያን እዚህ ላይ አደርሳለሁ ያኛው ደግሞ እኔ በዚህ ሄጄ ኢትዮጵያን አደርሳለሁ ይሄን ጊዜ ደግሞ ህዝቡ ምን ይላል አይ ምናልባት የኛው ሳይሻል አይቀርም በርግጥ በነቃት እናንተ ተበልጡናላችሁ እኛ ደግሞ በተሞክሯችን እኛ እንበልጣለን የዛይ ሰፈር የሰዎች ቋይ ከሰፈራችን ንቅንቅ አንልም ለምን እድራችን አለ እዚህ ውስጥ የተጋመድን ብሔረሰቦች ነን እዚህ ውስጥ አማራው ትግራዋዩ ኦሮሞ ሁሉም ብሔር ደቡብ ሁሉም ብሔረሰቦች አብረን አንድ ድር ነው سنቀባበር አብረን ሲወልዱ سنጠይቅ ነው ኖር ነው እቺ ሰፈራችን ኢትዮጵያ ተምሳሌት ነች ከዚህ ሰፈር አንለቅም አባቶች እናናቶች ስለዚህ ልጆች ያንን ተገንዝበው ያንን ተረድተው በዛ መነጋገር ውስጥ አልፎ ምን ያረጋሉ አካባቢያቸውን ይገነባሉ ኢትዮጵያም በዛ ነው መታየት ያለባት ለዚህ ነው እንግዲህ መነጋገር ተግባቦት ያስፈልጋል የምንለው እዛ ላይ ነው የእርሶ መጽሐፍ ውስጥ የተጠቀሱትን እስኪ በኋላ መመጣበታለሁ እንግዲህ አሁን ኢትዮጵያም በምርጫ ዋዜማ ላይ ነው ያለችው ተወሰኑ ሳምንታት ናቸው የሚቀሩት እዛም እዚህም ደግሞ የሚሰሙ ግጭቶች ወይም መፈናቀሎች የሚባሉት ደግሞ በቁጥራቸው እንኳን ባናይም እንደው ዝም ብለን እንኳን ብንሰማ ስጋት ይፈጥራሉ ለምሳሌ በቅርቡም ደግሞ የሰማናቸው መግለጫዎችም አሉና ሰው ምናልባት ፍራቻ ውስጥ ይገባ ይሆን ከስነ ልቦና አንጻር ምንድነው መደረግ ያለበት የሚለው እንዳይፈሩም ይማድረግ ምናልባት ምርጫው በሰላም አይጠናቀቅ ይሆን የምርጫ ካርድ የወሰዱት ምናልባት ያልወሰዱትም የሚቆጩበት ከውጭም ጫና ከውስጥም የሰላማን ሁኔታ ሊያናጉም ይፈልጉም ሊኖር ይችላሉና ከስነ ልቦና አንጻር ምንድነው ከህብረተሰቡ ጋር ምንድነው ማድረግ ያለበት የሚለውን ከስነ ልቦና ግንባታ አንጻር ሲግባቡ ሲነጋገሩስ ምንድነው ማድረግ ያለባቸው የሚለውን ባልሆነው ነገር ስጋት ውስጥ ገብቶ የሚወዘወዝ ጭንቅላት ትክክለኛውንም ነገር ማሰብ አይችልም
ትክክለኛውንም ነገር መስማት አይችልም። ይሄ እንግዲህ አንተ ከምትነግረኝ ከማየው ይሄ ምን ሊሆን ይችላል የሚለው ነገር በመጠኑ ጥሩ ነው። ይሄ anxiety የምንለው ነገር እሱ ባይኖር በጠዋት ተነስቼ ራሴን አዘጋጅቼ እዚህ አልመጣም ነበር። ትንሽ ያስፈልጋል እንትኑ አቅሟ ሳይበዛ ማለት ነው። anxiety ጥሩ ነው ለሰው ማን ነው ብለው እንዲጠይቁ እና ማን ናቸው የሚጠቅሙን። ፕሮፌሰር መስፍንም እንዳለው የትኛው ሰው የትኛው ድርጅት ይሆን ወደ ተሻለ ከፍታ የሚያመጣን ብለው ለመጠየቅና ለማሰላሰል ከተጠቀሙበት ጥሩ ኃይል ነው። ግን ይሄ አሁን ይሄ ጭንቀቱ 724 724 ሆኖ የሚሄድ ከሆነ ግን አደገኛ ነው። አንደኛ ሰዎችም በትክክል ማሰብ አይችሉ ያ ሲሆን ደግሞ ራስን ካለማረጋጋት የተነፍሳ ለሌላውም ነገር አልፎ መሰጠት አለ። ትክክለኛ ውሳኔ ለመወሰን ሰዎች አይችሉም። በጥቂቱ ነገር ሊለኮሱ ይችላሉ። አሁን በደንብ አስበው ተደራጅተው አሰላስለው ይህንን አካባቢ ይህንን ይሄ አትሞስፌር የተቀጣጠለውን አትሞስፌር ክብሪት ይዘው የሚዞሩ ሰዎች አሉ ሊኖሩ ይችላሉ። እንግዲህ እነማን እንደሆነ ባላቅም እና እነሱ እንዲያችን ክብሪ ሲጭሩ ይሄ ህዝብ በቀላሉ የሚቀጣጠል ይሆናል። ለዛ ሁሉ አልፎ መሰጠት ስለሚሆን አንደኛ መረጋጋት ጀስት በቃ ማለት እያንዳንዱ ይሄ ከባድ የሚባለው ስሜት መጥፎም ይሁን ጥሩ ዘላለማዊ አይደለም ይመስላል። እንደ ጎርፍ ሲመጣ ሀዘኑም ይሁን ጭንቀቱ ሰዎች በዛው ሲሆኑ በቃ ከዛ ወዲያ ቀን ያለ አይመስልም ከዛ ወዲያ ማለፍ የሚቻል አይመስልም። እና ገናናነቱ ግን ውሸታም ነው። እና ይሄ ስሜት በተለይ በትክክለኛው መንገድ ያልተቃኘ ስሜት ኢቭን ትክክለኛውም ስሜት ኢሞሽን ፐርማነንት አይደለም። እና አንዳንዴ እዛ ላሉ ለታካሚዎቻችን የምናሳስበው ከእኔ እንደውም ሁልጊዜ ነግራቸዋለሁ አት ዘ ፒክ ኦፍ ይሄ በጣም የተጋጋለው መንፈስ ጣሪያ ላይ ሲደርስ ጣሪያ ደርሶ ህይወት ጭልም ሲል ማሰብ ሲከዳ ሞት ሲሰኝ እኔ የምንላቸው ከሶስት እስከ ስምንት ደቂቃ እስቲ ጠብቁት ራሳቸው እና 3 to 8 minutes እና በነዛ ጊዜ ግን ላሉ ሰዎች 3 ደቂቃ 30 ዓመት ነው የሚሆነው እዛ ስሜታችሁ በተጋጋለው ነገር ላይ ሳይሆን በሌላ ነገር እስቲ እናምሯችሁን ወደምትወዱት ነገር አንዳንዴ እንደውም መስኮታችሁን ከፍታችሁ ውጭውን ተመልከቱት ጊዜውን ለመግዛት ማለት ነው። ሰዎች ያችን ከ3 to 8 minutes መቆየት ከአለመቻል የተነሳ ሌላ ነገር ውስጥ ይገባሉ። አሁን ይሄ ኢትዮጵያ እንግዲህ ሌላው ተምሳሌት የተጠቀምኩት መጽሐፍም ላይ ወሮ እንደገባባት ምጧ እንደጠናባት ሴት ያለችበት ጊዜ ነው። ይሄ ጣም አይነተኛ ጊዜ ነው መስቀለኛ ጊዜ ነው ያለው። በዚህ ጊዜ ደግሞ ለሀገርም ለትውልድም የሚጠቅም ነገር እንዲወጣ ካስፈለገ ስሜት መርገብ አለበት። አስፈላጊም ቢሆን በትክክል ለማሰብ አሁን በየግሉ ሰው በየቤቱ ተጨንቆ ነገ ምን ይሆን ልውጣ ወይ አልውጣ ወይ ልምረጥ ወይ አልምረጥ ወይ ከዚህ በኋላ የሚሆነው ነገር ምንድን ነው ለቤተሰቤ ምንድን ነው ይሄ ለጀትመት የሆነ anxiety ነው። ግን እዛ ጋር ብቻ 724 ከሚዘወሩ ጀስ በቃ ሪላክስ አርጉ ሰውነታችሁን አዝናኑ አፍንጫችሁ ተንፍሱ ትናንሽ ነገሮች ሀሳባችሁም በሌላ ነገር ዲስትራክት አድርጉ። የምናየው ነገር 40%ቱን የአእምሯችንን ስራ ይይዘዋል። ይሄ the visual stimulation በጣም ዶሚኔት ያደርጋል አንጎላችንን። ስለዚህ አንዳንዴ በቃ ዝም ብላችሁ እስቲ ሌላ ነገር እዩ እና የአእምሯችሁን በሌላ ነገር መግቡ። በዛው ፍራት ውስጥ ከምት ሰርኩሌት ከምታረጉ ጀስ ራሳችሁን ዲስትሮይ ከማረጋችሁ በፊት ዲስትራክት አድርጎላችኋለሁ። እና አሁንም ለኢትዮጵያም ህዝብ የምለው ነገር ምንድን ነው በነገው ስጋት ተይዛችሁ ዛሬን እንዳታሳልፉ። አንዛይዲ ጥሩ ነው ጭንቀቱ ጥሩ ነው በመጠነኛ ይሁን። እንግዲህ ሐኪም አጠገቤ ስላለ እሱም በደንብ አድርጎ ፕሪስክራይብ ያደርገዋል በኋላ በመጠነኛ
እንድት ሪሰርች እንድታረጉ አከለ ማን ነው ፕላናቸው ምንድነው ፕሮግራማቸው ምንድነው ለኢትዮጵያ ያላቸው ቪዥን ምንድነው እይታቸው ምንድነው ስለ ትምህርት ምንድነው የሚያስቡት ስለ መንገድ አሁን እዚህ መጥቼ ሳይ ሰውና መኪናው ሁሉ መንገድ ላይ የሚኖር ነው የሚመስለው ይሄን ትራፊክ እንዴት ይቀንስልናል ኑሯችንን እንዴት ያቀልልናል ማን ነው ለዚህ የተሻለ ሐሳብ ያለው ለዛስ የተዘጋጀው ማን ነው አንዳንዴ መጥተው ቀደም እንደተባለው በጮክ ባለ ድምጽ እኔ ለኢትዮጵያ አስፈልጋታለሁ ምናምን ስላለ ሳይሆን ይሄ ሰውየው ራሱ ተዘጋጅቷል ወይ ዝም ብሎ እግረ መንገዱን አጋጣሚ ስላገኘ የሚሮጡ ሯጮች አሉዋል አንዳንድ ሰዎች ተጠብቀው መጨረሻ ላይ ለጥ ብሎ ማከል ገብተው አንደኛ ነኝ ለማለት የሚሞክሩ አይጠፉም እና አጋጣሚው ስላለ ክፍተቱ ስላለ ብዙ ሰዎች ደግሞ አጋጣሚውን ዝም ብሎ የሚጠቀሙ ለራሳቸው ለሀገር ሳይሆን ስላለ ሰውየውስ ማን ነው ተዘጋጅቷል ወይ በህይወቱስ ተሞክሮ ምንድን ነው ትምህርቱስ ምንድን ነው ቤተሰቡን እንኳን በትክክል አስተዳድሩ ያውቃል ወይ ቀበሌው አካባቢ ያለው ስም ምንድን ነው? የሚያውቁት ሰዎች ስለዚህ የኋላ ታሪኩን ማየት ስለዚህ ሴት ምን ይላሉ? ስራው ቦታ ላይ ያለው ምስክርነት ምንድን ነው? ይሄንን ሁሉ መጠየቅ አለበት። አለዛ እኛው ዛሬ የምንወስነው ውሳኔ ነው ነገ የሚያኖረንና ያንዳይሆን መጨነቁ ያለ ነው ሰዋዊ ነው is existential necessity you know እሱን ሚኒማይዝ ማረጉና ጭንቀቱን ያንን በአግባቡ የሚሆነውን ጭንቀት ለተግባር መመንዘር ይቻላል። በመነጋገር ውስጥ እንግዲህ አለመግባባቶች ሊኖሩ ይችላሉ። አለመግባባት ደግሞ የግድ መጥፎ ነው ማለት እንችላለን ወይ? ዶክተር ሳሚ መጻፋቸው ውስጥ እንግዲህ አለመግባባት ሁሉ ጊዜ አገርን ወደፊትም ሊያሻግር የሚችል የተለየ አመለካከትና የተለየ መፍትሄንም ይዞ ሊመጣ የሚችል ዜጎች በጋራ የሚከፍሉት መስዋዕትነት የሚለካበት ሚዛን ነው ብሎ አስቀምጧል መጻፋቸው ውስጥ። ዶክተር ሳሚ ሲናገር ቀደም ብሎ ስለ ጃዝ ሙዚቃ ነግሮሃል ስለ ቤዝ ጊታሪስቱ ነግሮሃልና እኔ ዛሬ ራሴን ማየው ከኋላ እንደሚያጅቡት ነው ለዋናው ተዋናዩ እሱ ነውና ለባጠቃላይ ምስራቃውያን እንዴት ጭንቀትን ውጥረትን አንዛይቲ ዶክተር ሳሚ ያለውን እና ሌላ ውጥረትንም ስትሬስንም እንዴት እንደሚያቃልሉት እናውቃለን። በተለይ በእኛም ሀገር በተለይ ሙስሊም ወንድሞቼና እህቶቼ እንዴት እንደሚጸሉ እንዴት እንደሚቀመጡ እንዴት እንደሚያፈጥሩ በነገራችን ላይ ለሁሉም እስልምና ሃይማኖት ተከታዮች ወንድሞቻችንና እህቶቻችን ኢድ ሙባረክ ይያለው እግረ መንገዴ እና አቀማመጡን ስታይ መሬት ነው እግራቸውን በደንብ አጣምሮ መሬት ላይ ነው የሚቀመጡት። ያ ምንን ያመጣል? መረጋጋትን ያመጣል። ቀደም ዶክተር ሳሚ እንዳለው ቆመንና ቁጭ ብለን ስሜታችን ወይም ኢሞሽናችን እኩል አይደለም። የቆመ ሰው በዛ ላይ ደግሞ እድሜው እየቀነሰ የሚሄድበት ጊዜ ውጥረት ውስጥ ያለ ነው። ፈጣን ነው ለሩጫ ለተዘጋጀው እና ይሄ ፈረንጆች ወይ ሩጥ ወይም እንዲያደርግ በሚለው ሞድ ወይም በሁኔታው ላይ ነው ያለውና ሁሉ ጊዜ ውጥ ከፍተኛ ውጥረት ውስጥ ነው። ስለዚህ መረጋጋት ምን ማለት ነው ያመጣል? መስከንን ያመጣል። ስለዚህ የሰከነ አእምሮ ደግሞ ሁሉ ጊዜ ረጋ ብሎ ነገሮችን የማበላላት አቅም አለው። ስለዚህ ኋላ ላይ እንዳልከው ስመጣ እንግዲህ ምንድነው አለመግባባት በጣም የወደፊት የመጓዝ አንዱ ምንጭ ነው። ሁልጊዜማ ከተግባባን ሮቦት ይሄ አሻንጉሊቷ ኮምፒውተር ነን ማለት ነው። እንደ ሶፊያ ነን ማለት ነው። ሶፊያ የምትባለው ሳውዲ ነው የሰመረት ሲተሰራች አዲስ አበባ መጣ አንድ ሰሞን ይቀለድ ነበር አንድ አበሻ አግኝታ ላግባሃለቹ ይባል ነበር። ላግባሃለቹ ምንድነው ፕሮግራምድ ስለሆነች ነው። አለበለዚያ እንደ ቅዱስ የሰው ልጅ አምሮ ፈጥራ ራሱ አብላልታ ተረጋግታ አስባበት መታደርገው አይደለችም እሷ። ስለዚህ የተሞላችሁ ነው የምትናገሩ። ስለዚህ ምንድነው ባጠቃላይ ሐሳብ ውስጥ ይግድ አንድ ወጥ መሆን አይደለም ፕሮግራምድ አይደለም የሰው ልጅ አምሮ ይቀያየራል። ምክንያቱም አምስቱን ህዋሳት ነው እኛ የምንጠቀመው። ስለዚህ ያንዳንዱ ህዋስ መረጃ ነው ለአእምሯችን ለአንጎላችን የሚያቀብለው። የአንጎላችን ደግሞ ያንን አብላልቶ ደግሞ ለአእምሮ ያቀብለዋል። ስለዚህ አእምሮ በተለያየ ጊዜ ይቀያየራል። ለምንድን ነው ሽምግልና ስለ ሽምግልና የምናወራው? በሽምግልና እድሜ ላይ ጡንቻዎች ረግበዋል፣ ሌሎች አካላት ሁሉ ቀዝቅዘዋል፣ አንዳንዶቹም በጊዜ ሂደት ተጎድተዋል። በዚያ ምክንያት ስኳሩ መጥቷል፣ ደም ግፊቱ መጥቷል፣ ምንጥሱ መጥቷል።
ከሁሉ በላይ ግን አእምሮ የተረጋጋበት እድሜ እየጨመረ የሚሄድበት ጊዜ ነው። እዛ ውስጥ ነው አለመግባባቶችም ቦታም ይኖራቸው። ስለዚህ ወጣቶቻችንም የምናስተምረው ምንድነው? በሐሳብ ግጭት ውስጥ መግባባት ብቻ አይደለም የሚጠበቀው፣ አለመግባባትም በትክክል መኖር አለበት። ግን ያ መግባባትና ያ አለመግባባት መዳረሻው ምንድነው ነው ትልቁ ነገር። አገርን ለመጥቀም ነው? አገርን አንድ ጫፍ ላይ ለማድረስ ነው? ያግባባናል፣ አለመግባባቱም ያግባባናል። አንዳንድ ጊዜ ፈረንጆች ምን ይላሉ? በቃ እስቲ ላለመግባባትም እንግባባ ይላሉ፣ ወይም በተቃርነው። ስለዚህ ይሄ አለመግባባት ማለት በትክክል የታየ ከሆነ ምንም አይነት መጥፎ ወይም እርኩስ አላማ ከሌለው፣ ዞሮ ዞሮ አላማው ግን የተቀደሰ ወይም መልካም ነገር እስከሆነ ድረስ እንዲያውም ካለመግባባት ብዙ ጥቅም እናገኛለን ብዬ ነው የማስበው። በዚህ ፈተናዎች ውስጥ እንግዲህ አንዳንድ ጊዜ ሰዎች ሳያውቁ ሳያስቡ በስሜት ወደ መጥፎ ነገርም ሊሄዱ ይችላሉ። ከዶክተር መጽሐፍ ውስጥ አንድ ቦታ ላይ የተጻፈችዋን እናንሳትና በእሷ ላይ ውታችን ወደ መቋጨት ነው የምንሄደው። በምድር ላይ ታላቅ አጥንትን የሚያነቅዝ መንፈስን የሚሰብር በእድሜ አመሻሽ ላይ እሳት ሆኖ የሚቆጠቁጥ የውት ተመክሮ ቢኖር ከኑሮ ትውስታ የሚመነጭ ጸጸት ነው ይላል በእርሶ መጽሐፍ ውስጥ ዶክተር። እውቀት ከማጣት አሊያም ደግሞ በግትርነት ውስጥ በተደበቀ ኩራት የተነሳ ያለፉ የእድገት መሻሻል አጋጣሚዎችን የሌሊት ጣር እየሆኑ የማታ ማታ እንቅልፍና ሰላምን የሚነሱ የህልም ላይ ጅራፎች ናቸው። ምን አለበት እንደው አደብ ገዝቼ በእርጋታ ተረጋግቼ በእርጋታም ተነጋግሬ ስሜታዊነቴና ግትርነቴን አለዝቤ መክሬ ተመክሬ ቢሆን ትዳሬን ከመበተን ባዳንኩት ነበር ይላሉ። ያ የማይመለስ ጸጸት ነው ይላሉና አሁን ኢትዮጵያ ከተጋረጠባት ፈተና አንጻር እንግዲህ ፈተናዎቹን ምናሸንፋቸው ምናልፋቸው ቢሆንም አንዳንዶች ምናልባት በስሜት ምዛ ውስጥ ሊገቡ ይችላሉ፣ ከጥራት ጋር ሊያብሩ ይችላሉ። ከጊዜያዊ ስሜታቸውና ፍላጎታቸው ተነስተው አንዳንዶችን ለግጭትም ለጥፋትም ሊያነሳሱ ይችሉ ይሆናልና በምርጫ ዋዜማ ነው ያለ ነው። ከምርጫ በኋላም የሚሰሩ በርካታ ስራዎች ይኖራሉ። ምን ይላሉ በፕሮፌሰር እናጠቃላለን ዶክተር ሳሙኤል? ሁልጊዜ ያለ የትውልድ ሁሉ ፈተና ነው። በሁኔታዎች ውስጥ ስንገባ በተለይ መስመሩ ስንለቅ የሚቆጣጠረው ይሄ ጥንታዊ ጭንቅላት የምንለው ከኋላ የስሜታችንን ነገር ብቻ የሚገዛው ጭንቅላት ነው እና እዚህ ጋር ያለው ፍሮንታል ኮርቴክስ የሚባለው ሀሳቢው ጭንቅላታችንን የነገውን የሚያየውም የሚያመዛዝነውም ነገ ምን ይመስላል፣ ከአንድ ዓመት በኋላ ምን ሊሆን ይችላል የሚለው አመዛጋቢው አእምሯችን በተፈጥሮ በቃ ከኦፊሱን ዘግቶ ዞር ይላል ማለት ነው ይሄኛው ሲወራጭ እና በዛ ጊዜ ደግሞ በዚህ ጊዜ የሚሆነው ነገር ቅድምም እንዳላችሁት ነው። ሁሉ ነገር ስጋት ነው። ሁሉ ነገር ጥቃት ነው። ሁሉ ነገር አደጋ ነው። ስለዚህ በዛ ግብግብ ውስጥ ወይ አንተን ማጥቃት አለብኝ ላለመጠቃት፣ ወይንም እግሬ አውጪኝ ብዬ መሸሽ አለብኝ እኔን ከማጥቃት በፊት እና በነዛ ሁኔታዎች ውስጥ የሚወሰኑ ውሳኔዎች ሁልጊዜም ስንኩል ናቸው፣ ሸንካፋ ናቸው፣ አንካሳ ናቸው፣ ጎዶሎ ናቸው። ምንም እንኳን ቅድም እንዳልኳቸው ይሄ ስሜታዊነት ልክ ሁሌ ለዘላለም እንደሚኖርም ቢመስል ካለማወቅ የተነሳ ልፍ እንደሚል እንደ ጎርፍ ነው። ጎርፍ ሲመጣ እንደው ይሄ አይነቀንቀኝም የሚል መኪናም እንግዲህ እኛ ሀገር እናያለን፣ ተጠራርገው ነው የሚሄዱት። ግን ዞር የሚሉ ጎርፏን ያሳልፏታል፣ እነሱም ይተርፋሉ። እና በዚህ ጊዜ የሚጠቁት ለብዙ ነገር አቅምና ጉልበት ያላቸው ፖቴንሻል ያላቸው በወጣትነት እድሜ ያሉ ሰዎች ናቸው። ይሄ እንግዲህ ዴቨሎፕመንት ላይም በእድገትም ስርዓት ያሉበት ጊዜ ነው። ስሜታዊነቱ ከክፋትም አይደለም አንዳንድ የሚመጣው ወጣቱ ለፍትህ ካለው ቅርበት የተነሳ ከሚያየውና ከሚሰማው እውነት እየመሰለው አንዳንዱ ሰው ዝም ብሎ የሚስልለትን ብቻ እያየ ከመቆጨትና ከመናደድ የተነሳ ሳያስብ ይገባል። እና በዛም ብቻ አይደለም፣ በግለት ውስጥ ንግግር ሲሆን ብዙ ጊዜ መናበቡ አንተ ከተቆጣ እኔ እንዴት በጣም እቆጣለሁ የሚለው ነገር ነው የሚመጣው። ውድድሩ አንተ ተናደድክ እኔም ደግሞ የበለጠ ተናድጄ አሳይሃለሁ የሚለው ውድድር ይወስድህና በኋላ ወደ መቀጣጠል ውስጥ ይገባል። እና ስለዚህ ብዙ ውሳኔዎች ሰዎች ይቆጫሉ። ምን አለ በግል እንኳን ያኔ
ቤት ቦታ ያለ ያችን ቦታ ምን አለ ገዝቻት ቢሆን ሁሌ በዛ ሲያልፉ ይቆጫሉ ምን አለ የተዳርም ጓደኝነት ቢሆን በሀገርም ጉዳይ ላይ ቢሆን ምን አለ ያኔ እንደዚህ አርጌ የሚለው ነገር ደግሞ እድሜያችን በቆየ ቁጥር ጸጸቱ ያደገ ነው የሚመጣው ባላዋቂነት ያደረግናቸው ነገሮች በትክክለኛው በሆነው መንገድ በስነ ልቦና ፎስ ካላገኘ ወይንም በመልኮት ኃይል ከውስጣችን ካልወጣ በስተቀር እያደገ እንደ አናብስት የሆነ ራሳችንን እየዋጠ ነው የሚመጣውና አሁንም ይሄ ቀውጢ ጊዜ ነው በዚህ ጊዜ ቀውጢነት አያዋጣም ለዚህ ሰዎች አልፎ ባይሰጡ በስሜት አንድ ቦታ ላይ ደግሞ በሶፊት የተናገርነው ነገር ማጠፋ አንፈልግም ሰዎች ስንባል ትክክል እንኳን እንዳልሆነ በኋላ ቢገባንም ራሳችንን ላለማዋረድ ስንል በቃ በስተት የገባንበትን ነገር ለማጽደቅና እሱን ለማሟሟቅ ከአንድ ጥፋት ወደ ሌላ ጥፋት ነው የምንሄደው እና አሁንም ከዚህ በፊት ብዙ ሆኗል እኮ ብዙ ውሳኔ ተወስነዋል ብዙ አብዮት ተላልፏል እዚህ ሀገር ዞር ብለው እንግዲህ አይዶን ነው በዛ ዘመን ለአብዮቶች ምክንያት የሆኑት ሰዎች ዛሬ ዞር ብለው ሲያስቡ ምን እንደሚያስቡ ባላቅም ይሄ የኢትዮጵያ ፖለቲካ አያየር ሁኔታ ከወጣቶች ቢወጣ ምክንያቱም ብዙ ነገር አለ ከአምሮም ከአንጎልም ጥናት ስናይ እንደዚህም ከማህበረሰባዊም ጥናት ስናይ ወጣቱ ቀናዊ ነው ፍትህ ፈላጊ ነው ያንን ትጋትና ፍለጋውን ግን ከሙቀት በረገበ መጠን ለማድረግ ስለሚቸገር ሌሎች አድቫንቴጅ ይወስዱበታልና አሁንም መረጋጋቱ መልካም ነው ፕሮፌሰር ምንጫዋዚ ማላይ ስላልን እንግዲህ ምንድነው በርካታ ነገሮች አሉ ከዛ አንፃር ምን ይላሉ የሚለውን እስኪ እንግዲህ ምንድነው ቅድም ዶክተር ሳሚ ያነሳው የዚህ ነፍሰ ጡር እናታችን ኢትዮጵያ ሁኔታ መዳረሷ እውነት ነው መቼ ትወልዳለች እንዴት ትወልዳለች የሚለው ነገር በጣም ወሳኝ ነው እና አንድ የማህፀን ሐኪም እናትየዋ ለምጥ መድረሷን ሲያይ ጊዜና ቦታ አለው መድኃኒት የሚሰጥበት ማፋጠኛ የሚሰጥበት አጉል ቦታ ላይ የምጥ ማፋጠኛ ከሰጠ ለእናትየዋንም ሆነ ጽንሱን አደጋ ላይ ሊጥል ይችላል ስለዚህ የራሱን ሂደት በትክክል ሄዶ የመዋለጃው ሰዓትና ጊዜ መዳረስ ይኖርበታል እቺ ሀገር አንድ መገንዘብ ያለብን ነገር ቢኖር የወጣት ነች ወጣት ስንል እድሜ እንግዲህ የራሱ ከፍታን አለው እና መነሻ አለው አንጎል ሙሉ በሙሉ አድጎ የሚጨርሰው እስከ 25 ዓመት እድሜ ድረስ ሊሄድ ይችላል አንድ ወጣት አድጎ 18 ላይ ሲደርስ የተሟላ ሰብዕና ይኖረዋል 21 ዓመት ላይ ሲደርስ እጅግ የተሟላ ሰብዕና ይኖረዋል እና ከ25 በላይ ሲሆን ሙሉ በሙሉ የተሟላ ሰብዕና አለው ስለዚህ ወጣት ከዛ እድሜ በታች ከሆነ ግን ጥበቃ ያስፈልገው ይሄ ሀገር የሱ ነው እኛ ውርስ ነው ትተን የምናልፈው ውርስ ትተን ብናልፍ ስናልፍ ደግሞ ትክክለኛውንና አስፈላጊውን ውርስ ትተን ማለፍ መቻል አለብን እኔ ላለፉት ብዙ 10 ዓመታት በእድገቴም እስካሁን እስከደረስኩበትም ያስተዋልኩት ነገር ቢኖር አእምሮ የተማርኩም ቢሆን አእምሮ የተሰራው ራሱን ለማወደስ እንጂ ለመውቀስ አይደለም አለበዛ እንዳይጎዳ የሚወቅሰው ቅድም ዶክተር ሳሚ እንዳለው ችግሮች ውስጥ በሚገባበትና የተወሰነ እድሜ ላይ ወይም ደግሞ የተወሰነ ክስተት በሚኖርበት ጊዜ ያን ጊዜ ወቀሳ ይመጣል ወደ ህመም ወደ ቀውስ ወደ በሽታ ይቀየራል እና ያስተዋልኩት ለረጅም ጊዜ ነገር ቢኖር ምንድነው መወደስ ያልኩት ምንድነው እስካሁን ድረስ የእኛን ታሪክ እንደ 50 ዓመት 60 ዓመት እንኳ ወደኋላና ወደዚህ ብንመጣ የደረሱ ክስተቶች ጥሩ አሉ በጣም ብዙ መጥፎ ነገሮችም አሉ አንድም ጊዜ ብቅ ብለን ራሳችን ለንስሐ አዘጋጅተን ነኝ ነገሮች ትክክለኛ ነገር ሰርተናል ነኝ ነገሮች ግን ውድመት አድርሰዋል ስለዚህ ኢትዮጵያ ህዝብ ሆይ ወጣት ሆይ ኩያ አድሚዎች ሆይ በህይወት የሌላችሁ ሆይ ይቅር በሉን ብለን የወጣንበት ጊዜ አንድም ጊዜ በኔ አላስተዋልኩ ይሄ ማለት ምንድን ነው አርግዘን ምንኖረውና አርግዘ ነው ምን ሞተው ቂምን እና ቁርሾን እና አሉታዊ የሆነ ነገር ነው ኔጌቲቭ የሆነ ነገር ነው ይዘን ምናል ይሄ ደግሞ አሉታዊ የሆነ ነገር በአእምሮን ማመቅ በራሱ መርዝ ነው ዶክተር ሳሚ በቅጡ እንደሚያቀው
አሉታ የሆነ ነገርን ይዘን ተሸክመን ስንዞር ለተለያዩ ውጥረቶች ለተለያዩ በሽታዎች አካል እንኳን ለተለያዩ አሉታዊ ነገር ለተለያዩ አሉታዊ ምክንያቶች ይጋለጣል። ሰዎች ቆሽት ያረረ ይላሉ። ቆሽት ማረር ምንድነው? ለስኳር በሽታ ተጋለጡ ማለት ነው። ለደም ግፊት ሊጋለጡ ይችላሉ። ለተለያዩ አካል በሽታ በዘረዘረል በጣም ብዙ ነው። ይሄ ከየት ነው የመጣው? ከውጥረት ጋር የተያዘ ነው። ስለዚህ መርዝ ነው ተሸክመን የምንዞረው። በአንድ በኩል እኛ በነሳም ሆነ በኑዛዜ ያንን ነገር ብናወጣው ልጆቻችንን ወጣቶቻችንን እናስተምራለን። እነሱም ከኛ ተምሮ ወደፊት ያ ነገር እንዳይደገም ያረጋሉ። እነሱም ሁልጊዜ ያ የ60 ትውልድ እያሉ እየተራገሙ እነሱም የ2000 ትውልዶች እየተባሉ ከ10ና ከ20 ዓመት በኋላ እንዲረገሙ ያደርጉ። በነገራችን ለሄ ኮርግማን ይከተላል። ከ10ና ከ20 ዓመት በኋላ ከ30 ዓመት በኋላ እቺ ሀገር ከደህነት ወጣ 200 ሚሊዮን ህዝቧን በዛን ጊዜ ወይም በዛን በላይ ሊሆን ይችላል አጥገባና አብልታ መኖር ካልቻለች እና ተናንሽ ሀገሮች የምትፈጥር ከሆነ ይሄ እርግማን እኛ ላይ ያለው እርግማን እነሱም ላይ ይከተላል ማለት ነው። ስለዚህ ይሄን እንዳይሆን በነገራችን ላይ ኢትዮጵያ ለዲሞክራሲ አዲስ ነን። አናቀም ዲሞክራሲ። ዶክተር ሳሚ ያለበት ሀገር የ400 ዓመት ዲሞክራሲ እንኳን ምን ምን እንደሰራ አይተናል ባለፈው ምርጫ ጊዜ። ስለዚህ እኛ አዲስ ነን እና ምን ይችላልን ምርጫ ካርዳችን ነው ስለደናለን ወይ ለዚች ሀገር በጎ ነገር ይሰራል ግድ የለም። የዛሬ 5 ዓመት ደግሞ አይ ይሄንን ከሰላልሰራልኝ የዛ ድሜ ሰው ከተባልኩ ሌላ መርጣለሁ ግን እስቲ ለያቸው ብሎ የሚመርጥበትን ካርዱን መጠቀመቻ። ይሄ ነው እንግዲህ ዲሞክራሲ ማለት። ምናልባት እኔና 3ታችን ምን መርጣቸው ወይም 2ታችን የተለያዩ ሰዎች ሆናል የተለያዩ ፓርቲዎች ሆናል ግን እናያቸዋለን በኋላ ላይ እናያለን ስራቸው እናያለን። ዋናው ኢትዮጵያ አሁን በአሁኑ ሰዓት የምትፈልገው አንድ ነገር ሰላም። ምክንያቱም በዚህ ድህነታችን ላይ በዚህ በሽታ ኮሮና ቫይረስ ተጨምሮበት ብዙ ሚሊዮን ሰዎቻችን በየጫካው በዚህ በዝናብ እኔ በቤት ውስጥ ይበርደኛል በዚህ ሁኔታ ባሉበት ሰዓት በአሁኑ ሰዓት ወጣቶችም ህፃናቶችም እናቶችም መጸለይና መስራት ያለብን ሽማግሌዎችም የሃይማኖት አባቶችም ከምን ጊዜውም በላይ አንድ ሆነው ለሰላም እና ይሄንን ለማለት ነው ፈልገው። በዚህ አጋጣሚ እንግዲህ ዶክተር ሳሚን ባንተ ፊት ምልህ ቀደም ብዬ እንዳልኩት ይሄንን ሐሳብ ይዞ መጥቶ ከወገኖቹ ጋር ማስኩን ገልጦ ወገኖቹ እንዲያወጣ አድርጎ የዚህ ፕሮግራም ተሳታፊ ስለሆነና ይሄንን መጽሐፍ ስለሰጠን ለማመስገን ወዳለሁ። እንግዲህ ውይይታችን በዚሁ እናበቃለን። ዶክተር ሳሙኤል ወልዴ ክሊኒካል ሳይኮሎጂስት እንዲሁም ኒውሮ ሳይኮሎጂስት በአሜሪካን ሀገር አሪዞና ስቴት የግራንድ ካኒየን ዩኒቨርሲቲ መምህርና ተመራማሪ እንዲሁም ፕሮፌሰር መስፍን አራያ አዲስ አበባ ዩኒቨርሲቲ የህክምና ሳይንስ ኮሌጅ የአይምሮ ህክምና ሐኪምና መምህር ተሰጣችሁ ማብራሪያ በጣም አመሰግናለሁ። በጣም እናመሰግናለን። እግዚአብሔር ይስጥልን። የተከበራችሁ ተመልካቾቻችን በእያላችሁበት ሆናችሁ ተከታተሉት የነበረው ተግባቦትን መነሻ አድርገን አሁን ባለው ነባራዊ ሁኔታ ውስጥም ኢትዮጵያውያን ምን ማድረግ አለባቸው ኢትዮጵያ ከውስጥም ከውጭም የሁኔታዎቹ የፈተናዎቹ የመጠናቸው ግዝፈትም ማነስም መብዛትም ከግምት አናስገባ በየጊዜው አገሪቷ ኢትዮጵያ ፈተናዎችን አሸንፋ በትውልድ ቅብብሎች ዛሬ ደረሰች ስትሆን ሌሎች ከውስጥም ከውጭም ሰላማንም እድገቷንም የማይፈልጉ ይኖራሉ። እነዚህ አይነት ችግሮችን ጠላትንም ማሸነፍ የሚቻለው ደግሞ በመነጋገርና በውይይት ይሆናል። ፕሮግራሙን በዚሁ እናበቃለን። በእያላችሁበት ሆናችሁ ፕሮግራሙን ስለተከታተላችሁ እናመሰግናለን። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም።